የእግዚአብሔር ታምራት አሁንም እንደቀጠለ ነው። እግዚአብሔር ድንቅ ነው። እጅግ አስደናቂና አስገራሚ ታሪክ ነው። ለሁለት አመታት የርሱና የባለቤቱ ጉርድ ፎቶ በላስቲክ ተጠቅልሎ ሆድ ውስጥ ተቀምጧል። እኔ አሁን ሆድ ውስጥ እንደገባ በፍጹም አላውቅም። እኔ ይሄንን በፍጹም እንዴት እንደገባ ምናል በስጋ ወይን አታሉ ከአጉርሶ ከገባ ነው እንጂ በምንም ታምር ይሄንን በእኔም እንደው አይቼም አላውቅም። በጣም ታምር ሆነብኛል። ይሄንን ፎቶ እኔም የለኝ ባለቤቴም የላትም። ጉርድ ፎቶ በዚህ የተነሳ ነው ቤታችን ውስጥ የለም። ትልቁ ጥያቄ ማለት ነው። ከሚኖርበት ቦታ በኩል ለሊት ወደዚህ ወደ ቢሾፍቱ እንዴት እንደመጣ እንኳን አያውቅም። ከስድስት ሰዓት አልተኛውም ተነሳውና ከስድስት ሰዓት ቻናሉን ከፍቼ ይሄንን ቻናል ወደው ነበረ። በፊትም ፍላጎት ነበረኝ ወደዚህ ለመምጣት ያያየው። ከስድስት ሰዓት በኋላ እንዴት እንደወጣው በመኪና መጣው በግሬ መጣውም የማውቀው ነገር የለም። ተነስቼ አሁንም ሄድኩት ፖሊስ ጣቢያ። እጅ ያመለከትኩት በ13 ማለት ነው። አመልክቼ ስሙንም ሁሉንም ነገር ነግሬው ሁለት ፖሊስ ጣቢያ ነበረ፣ የገጠርና የከተማ። ቤተሰቡ ተጨንቀዋል። በህይወት የሚያገኙት እንኳን አልመሰላቸውም። የሚገርምና የሚያስደንቅ ታሪክ ነው። እኔ ሞቶ በቃ እዛ ገሎት የቀበሩት ምናምን መሰለ። በስራው ታታሪና ትጉ የነበረ ወንድም ነው። በማያውቀው ነገር ግን ስራው ሁሉ ተበላሽቷል። ንብረቱን እስከ መሸጥ ደርሷል። ከበረሃ ከደጋ የተቀይሮ ሜድ ፖሊስ በትዕዛዝ ለዛ ልጅ ስጡልኝ ብሎ ነበር። ልብስ ምልከው እኔ ጋር በቃ እንዳሉት ስለምሰራላቸው ከደሎ ሆኖ ወደ እኔ እየላኩ ነበር። ሚኒቴሪ የፌዴራል ፖሊስ ማለት ነው። እግዚአብሔር ሊፈታውና ካለበት ችግር መከራ ሁሉ ሊያነሳው በዚህ እግዚአብሔር አገኘው። እግዚአብሔር ሰው ማሙሼ ታውቃለሽ? አዎ አልኩት። ምንሽ ነው? ባለቤቴ ነው እዚህ ነው አለ። መንፈሱ ጥሎት ደብረ ዘይት ነው አለ ምናምን አሉ። ዛሬም ከኔ ጋር ነው እግዚአብሔር ብዬ አልሞተም ብዬ ተደሰት። ሰው ሁሉ ሳቀብኝ። እዛው ጋር መሬቱን ሳምኩት። እኔ የንኩት ራሱ ራሴን አላቅም። እግዚአብሔር አምላክ በባሪው አልፎ ይህንን ወንድማችንን ነጻ አደረገው። ጌታ ደረሰለት። ለሁለት ዓመታት በሆድ ውስጥ ተቀምጦ የነበረው የድግምት ስራ ተጋለጠ። ነጻ ወጣ፣ ዳነ፣ ተፈታ። እግዚአብሔር ድንቅ ነው። ከእግዚአብሔርም የሚሸሸግና የሚደበቅ የሚሰወር ነገር የለም። ከባድ መንፈስ ነው። እጄን ብቻ ንካ። ወልልታ ጥብጣ ኢየሱስ እግዚአብሔር በዚህ አለ።